ዛሬ ሰላም ነው መጣው አክብሮዋል ቁጭ ብድግ ብሎ በጣም አንተ ቆጀግና ነህ ያለ ሰውዬ ማታ ደግሞ ይቀየራል። ቤት ሲወለድ ሴት ሲወለድ ሴት ሲወለድ ሴት እና ወንድ ሲወለድ ለሴቶቹ ቁምላቸው ነው። ያን ሁሉም አማርኛ ዘፈኑላ አማርኛ ዘፈን ነበር ይመስል ኦሮምኛው ነው ኦሮምኛ ትግርኛው ትግርኛ ይመስል ነበር። ለካ ሰርግ ላይ ህጋል የብሄር የታደሰን የብሄር ብሄር ዘፈን ክፈትልን አሉ። ሰርግ ላይ ሰርግ ላይ እኔ ደግሞ ምን ብዬ ሲዲ ነው እንደሆነ ኤርፎን አትሰማም ብሄረሰብ ብዬ ሴቭ ያደረኩት አለ ሲዲ ላይ ሰከፍተው ብሄር ብሄረሰቦች የሚለው ዘፈን ሁሉም ዱላ ይተዋል በዱላ ነካ ያርጉኝ ነው ያውን ለህዝብ ወደ ኋላ ሮጫ እኔ ስጠጋቸው ሲሮጡ ሙሉ አንዴ ቀበሌ ሰው እኮ ነው ዋይ ብላ ጨዋ ወደ ውስጥ ገባች። እሱ ሲመጣ ከዛ ደነገጠች። በእናት ይቅርታ እንደዚህ ስላሰቡ ትክክል ነሽ አንቺ አልኳት። ቅዳሜ ነው ፎሞልቷል እያጫወትኩ ነው ይሄ ዘፈን አትቀይረውም ከሁን ይባላል። ይሄን ዘፈን ብቻ ነው የምትከፍታል አንድ ዘፈን ሰዓት ብላ ይሄን ዘፈን ብቻማ አልከፍትልህም። ቆይቼ ደግሞ ደግሞ አልኩት ይሄን ዘፈን አሁን ብትቀይረው አንተንም ላፕቶፕ እዛ ውስጥ ነው የምቀጣቸዋለሁ። ሰላም ጤና ይስጥልን ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? በሸማ ቲቪ ዛሬም በተለይም ለየት ያለ እንግዳን ይዘንላችሁ መተናል። ብዙዎቻችሁ ታውቁታላችሁ ይሄን ያልኩት ምናልባት በ10 አመት በዘለቀ የዲጄነት ስራው በርካቶችን በመዳሩ በሶሻል ሚዲያ ውጪ ምናልባት ሰርግ ቤት አካባቢ ማይታችሁ ሊሆን ይችላል እንዲሁም ደግሞ በክለቦችም አለ። ዲጄ ቁሜ ነው ዛሬ ይዘንላችሁ የመጣ ነው። ዲጄ ቁሜ እንኳን ወደ ሸማ ቲቪ በደህና መጣ። እንኳን ደህና ቆያችሁ። ሁሉ ሰላም ሰላም። ሙሉ ስምህን እስቲ ንገረን። ሙሉ ስሜ ቁምላቸው ቁምላቸው። አሁን ዲጄ ነህ። ከተማ ውስጥ አሉ የተባሉ ዲጄዎች ብንጠራ አሁን ሰርግ እየሰሩ ካሉ ቁጥር አንዱ አንተ ነህ። ቁጥር አንድ ባልሆንም አሉ ጎበዝ ጎበዝ ዲጄዎች። እኔም ግን ያው በደንብ እሰራለሁ፣ ሰርግ በደንብ እሰራለሁ። አሁን በጣም ሰዎችን እየሳበ ያለው ሶሻል ሚዲያ ላይም ደግሞ ብቅ ካልክ በኋላ ደግሞ ሰዎችን በጣም እየሳበ ያለው ከቁመት ጋር የሚያያዘው ጉዳይ ነው አይደል? ብዙ የምናውቃቸው አሁን እየወጡ ያሉ ልጆች አሉ። ከቀስ እያለ ነው ይሄ ነገር የወጣው ወደ ሚዲያ ማለት ነው። እና ብዙ ጊዜ በቁመት ወይ በተለያዩ ነገሮች ላይ ትንሽ ዝቅ ብለው የሚታዩ ሰዎች የመድፈር ነገር አልነበረም። እና አሁን አንተን ጨምሮ የተለያዩ ሰዎች እየወጡ ነው። እና ቁመትህ እስቲ መጀመሪያ ከዲጄነቱ ጋር ከመምጣታችን በፊት ቁመትህ አንተ ህይወት ላይ በጣም የተፈጠረብህ የተለየ ጥሩ ነገር ወይም ደግሞ በጣም ያጎደለው ነገር ብለህ የምታስበው ምንድን ነው? የሚገርምህ የጎደለ ነገር ምንም የለም በእኔ ቁመት። ግን በጣም እንደውም እኔ ቁመቴን ተጠቅሜበታለሁ። እንዳልኩህ እኔ አሁን ቁምላቸው የተባልኩትኝ ቤት ሲወለድ ሴት ሲወለድ ሴት ሲወለድ ሴት እና ወንድ ሲወለድ ለሴቶቹ ቁምላቸው ነው እና ክፍለ ሀገር አካባቢ ነው የተወለድኩትኝ። እና ያ ማህበረሰብ በደንብ አድርጎ ነው ያሳደገኝ። እኔን ተንከባክቦ ምንም ነገር እንደዚህ እንደሆንኩ እንዳላቅ አድርጎ ማለት ነው። ሙሉ አርሲ አካባቢ ተስፋ ህይወት የምትባል ከተማ ነው የተወለድኩትኝ። እህቶቼም በቃ እኔ ሁሉ እንደ እንቁላል ነው የሚያየኝ። ዛም ዘመን ያጭር እንደሆንኩኝ አላቅም። አዲስ አበባ እስከመጣ ድረስ አዲስ አበባ ስመጣ በአጋጣሚ የሆነ መስታወት ሳይም ነው እንዴ እንደዚህ ነኝ እንዴ ብዬ ነው ራሴን ያየሁት ማለት ነው። ከዛ ግን በቃ በሚሄድበት ሁላ ሰዎች በጣም እግባባለሁኝ። እኔ ገና ህፃኑ እዚህ አዲስ አበባ መጥቼም የሚሄዱበት ሁላ መዝናኛ ቦታ ምን ቦታ እጄን እያያዙ ነው የሚሄዱት። እንደዛ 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 እያደረግን ነው ያደግኩትኝ። ያኛው ለቁመት ያጭር መሆኑ ከሰው ጋር ለመግባባት ጠቀመኝ። ለምን እዛ ጋር ፋሚሊ ደብቆ ስለሆነ ያሳደገኝ ምንም አልመሰለኝም። ከሰው ጋር ስቀላቀል ሰርግ ቤት ሲጠሩ ይወስዱኛል። ሰርግ ቤት እንደ ደነስ ነው የሚወስዱኝ። ማላቀው ሰርግ ቤት ያም ሲሸልመኛል። እንደዛ እንደዛ እያለ ከሙዚቃ ጋር እንትን አለን። ከዛ ወደ ሙዚቃ እዚህ አዲስ አበባ ከመጣሁ በኋላ ከተወሰነ ጊዜ በኋላ ማሳደጊያ ውስጥ ገብቼ ነበር፣ ኦርፋን ውስጥ። የት ማሳደጊያ ገባ? እዚህ አዲስ አበባ ወደ ዘነበወርቅ አካባቢ ያለ ማሳደጊያ፣ ዋናው ፒያሳ ነው እንትናቸው። እዛ ውስጥ ዳንስ ግሩፕ ነበርን። የአካል ጓተኞች የምታቆቁ ነ ጃክሰን ታቀ ጃክሰን ጃክሰን ዳንስ ግሩፕ ማለት እኛ ነበርን። እና ፒያሳ ነው የምንሰለጥነው። ሜጋ በቃ በደንብ ሙዚቃ እንትን እናለን። በካሴት እያጠነጠነ በቃ ሙዚቃ እንድንሰማ ይህን ሙዚቃ ተለማመዱ እንባላለን። ሙዚቃ እየሰማን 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 እና እንደዛ እንደዛ እያደረግን ያው ሙዚቃ ሜጋ ጎን አትሮንስ የሚባል ነበረ። እዛ ቤት ተፈቀደልን። እዛ ዳንስ እንሰለጥናለን። ከዛ ብዙ በቃ እናሳያለን። የዛን ኤግዚቢሽን ፋሽን ነው ኤግዚቢሽን ማዕከል እናሳያለን። በየኤምባሲዎች ያለ ፕሮግራም እናሳያለን። እየዞር እናሳያለን። እንደዛ እንደዛ እያደረግን በቃ ሙዚቃ እየወደድኩ መጣሁኝ። ከዛ
ይሄ ወክማ ምናምን መጣ ሲዲ የሚወስድ ሷን ገዛለው ኤምፒ3 ያጫውታል ዘፈን ትጽፍበታለህ ርሶቹ ትጽፋለህ የምትፈልገውን ዘፈን ለራሳችን መጫወት ነበረ ከዛ በዛ መሀል ከዛ ከግቢ ስወጣ የተወሰነ ብር ሰጠው የነበረ ሆቴል ከፈቱባት ሆቴልሽ በር ኦኬ ሆቴል ከፍተ ነበር ከዛ እኔ ሆቴሉ ላይ አልነበረም ትኩረቴ ሙዚቃው ላይ ነበረ በቃ ወና ተነስቼ ብቻ እንትን ነው ማረገው ሙዚቃ ነው ማጫወተው ነው ሂሳብ ላይ ያገባኝ የራስ ሆቴል ላይ አንተ ዲጄነት ነው ያው ይሄ ሶስት የሚወስድ ቴፕ መጣ ሶስት ሲዲ ሰጠው አንዱ እስከሚጨርስ አንተ ታዘጋጃለህ ምናምን ከዛ ጓደኞቼ ደግሞ አሉ ሙዚቃ ብርስን ጀመረ ነበር በባንድ ጀመረ ሳምን ሶስት ቀን በባንድ እዛው ቤት ውስጥ ዘፋኞች ሲወርዱ እኔ ዲጄ እገባለሁ በዲቪዲ ማለት በዛው እንትን ያለ ያለ አልሆነም ቤቱ ቤቱ ይሰራል ግን እኔ ቁጥጥር ላይ ምን አልነበርኩም ሙዚቃው ላይ ነበርኩኝ ተዘጋ ቤቱ በአስር ወር ውስጥ ሲዘጋ ምንም አልመሰለኝም ሙዚቃው ነው ብዙ ከዛ ብዙ ሲዲ አደረጋለኝ ማለት ነው እንደ አልበም አይደለ ሲዲ የሚቀመጥ ይዛል እንደዚህ የሚያክል ሲዲ ብዙ አለኝ ተቀጠርኩኝ ሆቴል የት ሆቴል ገባ መጀመር ወደ ካራ አካባቢ መናፈሻ ነገር አለበት ቢቂላ 450 ብር ተቀጠርኩ በወር አዎ ሆቴሉን ዘግቼ አስበው የስንት ዓመት ማለት ነው የዛሬ 2004 እንደዛ አካባቢ 2004 ዋናው አሁን ሰዎች ጋር የሚከብደው ነገር ምንድነው ከቁመት ጋር ነው እና እሺ የዛን ቀን አሁን ለምሳሌ ስራ ለመቀጠር ስትሄድ ቀጣሪው ወይም ደግሞ ባለቤቱ ወይም ስራ አስኪያጁ የነበረው ነገር እንዴት ነው እዛ አካባቢ የነበረው ነገር አንተ ሲያዩስ ይችላል ወይ አይደለ ብዙ ጥያቄ የሚነሳው ሰውን በቁመት በእንደዚህ አይነት ነገሮች ይታይና ይችላል ወይ መታመን እንዴት መጣሱ እንዴት ነበር የነበረው ነገር የመጀመሪያ ቀን ነው ለዛ ሆቴል የሚያቀኝ ሰው ነው እኔ ጋር እና እዛ አካባቢ መጀመሪያ ሰፈር ቀይሬ እዛ አካባቢ ቤት ተከራይቻለሁኝ። እንደዚህ እንደዚህ ልጅ አለ ዛማ ጎበዝ ልጅ ነው እንደዚህ እንደዚህ ያለው አስገባሃለሁ ጓደኛው ናቸው ለእሱም። ከዛ እዛ መሄድ ጀመርኩ እንደ መዝናናት ምናምን በቃ ጀመረ ተባለ እንደዚህ። ሰውየው ጥሩ ሰው ናቸው ዘመናዊ ሰውም ነበሩ ያኛው ላይ ትኩረት አልሰጡም። ከዛ ሰውየው ምን ያደርጉኛል ሙዚቃ እንዳጫወት አይደለም በቃ ፍላጎታቸው እዛ ዘፈን አስታከ እየወጣለሁ እሳቸው ጋር ነው የምቀመጥ በር ላይ ሰው ሲመጣ ሰላም በል እንደዚህ አስገባ እንደዚህ እንደንትን እንደሆን ነው ፍላጎታቸው። ዲጄ ቤት ስቀመጥና ወጣ እዚህ ቡና አንተ እዚህ ጋር ነው መሆን ያለብህ ምናምን ነው የሚሉን። ከዛ ያኛው ቤት እንደ ፋሚሊ ቤት ሆነ እንደዛ እንደዛ እያልኩኝ ሌላ የተሻለ ቤት የተሻለ ቤት ከጊዜው ጋር እየሄደ መጣ ማለት ነው። በር ላይ እኮ አሉ አይደል እዱ አሁን አንተ በኋላ ትነግረኛለህ በደንብ አሁን ዱባይ ለምሳሌ በር ላይ የሚያስገቡ ዶርፍ የምንላቸው አጫጭሮች ሰዎችን በደንብ ለማለት ነበር የኛ ጓደኛ እዚህ ኢሉዥን ታቀዋል አይደል? ኢሉዥን አሁን አንኛ ዶክተር ምን እንደው ልጅ አሁን ነፍሱን ይማርና አሁን ሞተዋል። ዛበር ላይ እንግዳ ሆስት መቀበል ማለት ነው አለ እንደዛ ሌላ ዓለም ላይም አለ እንደዚያው። ከዛ በኋላ ወደ ሰርግ ስራ እንደመጣ አሁን በደንብ ነው ሰርግ ስራ ላይ የምትታወቀው። ሰርግ ስራ ሰርቻ ላቀም ነበር ይገርማል። እና ማቀው ልጅ ነው የሚያገባው እንዴ እንት ስራ ልጅ ሸይ ሰራለሁ አልኩት በድፍረት። ሌላ ፋይሎች አሉኝ ሰርግ ነው በቃ ከዛ ሄጄ የዛኔ ኮምፒውተር ነው ምሳስተን እንደሆኑ ይሄ ፎርም ሰርተህ ምን አላለም አን ሁለት ሲዲ ላይ የከለ አንድ ቁጥር ላይ ከለ ዘፋኝ እንደዚህ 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 አድርጌ በነዛ ዝም ብሎ በድፍረት። ከዛ በኋላ ነው እየገባህ የሚመጣው ሙዚቃ። እኔ አሁን ሁሉም አማርኛ ዘፈን ሁሉ አማርኛ ዘፈን ነበር ይመስል ኦሮምኛው ነው ኦሮምኛ ትግርኛው ትግርኛ ይመስል ነበር። ለካ ሰርግ ላይ ህግ አለው አማርኛ ጎንደር ለራሱ የሆነ ቲፒካል አለው ጎጃም ለራሱ አለው ወሎ ለራሱ አለው ሸዋ ለራሱ አለው ኦሮምኛ ስገባም እንደዛው ነው የወለጋው የራሱ ይፈልጋል የሸዋ የራሱ ይፈልጋል እንደዚህ የራሱ ቲፒካል ነገሮች አሉ ማለት የሚያገባ። የዛኔ ግን ዝም ብለህ በልጅነት በድፍረት እንደምንሰራው ነበር። የዛኔ 800 ብር ተከፈለኝ በቃ ገረመኝ 800 ብር ከዛ ነሃ አልኩና አሁን እንትን ከዲቪዲ እየወጣህ እያደገን መጣን አይደለ ያው ፒሲ ምናምን ሲመጣ በደንብ ጓደኞችን ከሌሎች ጋር ኮንታክት ማድረግ ጀመርኩኝ። ሙሉ ፋይል አደራጃል በአልበም የሙሽራሁን ሙሽራ ሰርግ ስሰራ ሙሉ ፋይል አለ። ይሄ ሙሽራ ማስወጫ ነው ይሄ ማስገቢያ ነው ይሄ ኬክ ነው ይሄ እያንዳንዱ ነው። ከዛ በየጊዜው ሲመጣ ደግሞ ዘፈን ደግሞ አብዴት አደርጋለ ፎልደር እየሰራ ሪኔም እየሰጠ ታዘጋጃለ። እንደዛ መስራት ጀመርክ። እስካሁን እንግዲህ በሰርግ ላይ ነው ያለኸውና በስንት አመት አሁን ሰዎች እንዳርክ ማለት ይቻላል? አንድ 8 አመት 7 አመት በደንብ በቃ ሰርግ አንድ 7 አመት በቃ በሰርግ በመጣ ቁጥር ቀድሜ ነው ብዙም ይያዘው በደንብ ነው የሰራሁት። ግን ምን ነበር የኔ ድክመቴ እንደዚህ ሶሻል ሚዲያ ላይ አልጠቀምም ስለ ፖስት አለው እኮ ግን ፎቶዎች ምናምን ነበር
ያሁን አጋጣሚ የመጣው የራሴ የምለው ሰው ነው ያገባው እንደ ወንድም ጓደኛ ነገር እንደ ወንድም እንተያይ አራት ወር ሙሉ ተጨንቀንበታል እንደዚህ ነው ጋትን ስንለም በቃ ሁሉ ነገር ስንዘገጃጅ መኪና ስንከራይ አደረሽ ነው እኔ ሚዜ ነበርኩኝ ሚዜ ነበር መሆነው ከጎኑ እንደለይ የማይፈልግ ሰው ነው ግን ሙዚቃ ደሞ ሊበላሽበት ነው ሌላ ዲጄ ይመጣሉ ነው ሳውንድ ተገጥሞ ይጠብቀናል እኛ ሬስ አርገናል መግቢያው አንገን ሌላ ይው ሌሎች ጋር አሁን እንደ ስራ ስለመሰራው ጠንቀቅ ብዬ ቦታ ላይ ቁጭ ብዬ እያወራሁ ሆናብ ነበር ማስገባው የሱን ግን እንደ ወንድም አይደለን ከሚዜዎች ጋር ብራና ሬድ ሲያነቀ እኔም እንደ ሚዜውኝ ተናመርኩት ሰንገባን የማይክ ይዤ ከበር ላይ ወንድ ሙሽሮቹን አብረንታን እየጨፈርን ሴቶቹን እንደዛ እና ብዙ ሰው ይቀርጸው ነበር ዛጋ ጨፈራው ጋር ምን ጋር ምናምንና እኔ ዛኑ ቀን ማታ የተወሰነች 30 ሰከንድ ማስሙሮ ነገር ብቻ ነበር ይለቀቁት በጣም ሌላው ለቀቁን በካሜራማኖች ለቀቁት በአንድ ቀን 400 ሺህ እይታ ምናምን ምናምን የኔ ባንዴ 100 ሺህ እይታ ምናምን ሲመጣ ሰው ውስጥ የለ መግባት ጀመርኩኝ ኦኬ እንደዚህ ከሆነ ተብሎ ወደ ሌሎች ቪዲዮዎችንም መልቀቅ ጀመርኩኝ በደም በዛሌ ወደ ሰዎች መግባት ስለዚህ 7 አመት አሁን ለምሳሌ የሰርግ ወቅቶች አሉ አይደል አሁን የሰርግ ወቅት ምን ላቸው አሁን ለምሳሌ አሁን ዛሬም ለምሳሌ ስራ አለ ከዛ ደግሞ አሁን ባለንበት ጊዜ እንኳን ብናስበው የሰርግ ወቅት ከአንድ ሳምንት ከምናምን በኋላ ደግሞ የሰርግ ወቅት 2 ሳምንት ይቆማል አይደል ልክ ሰርግ ወቅት ሲገባ ቢያንስ አንተ ስንት ስራት ይዘን አሁን እንግዲህ አሁን በዚህ የዚህኛውን ብነግር ሰርግ ወደዚህ መጥቶ ነው አይደል አሁን ያውን ሰርግ የተጀመረው ሚያዚያ ላይ ሰርግ አልነበረም ግንቦት ላይ ነው አይደል ከተጀመረው ጀምሮ ሁሉ ቅዳሜና እሁድ ሰርግ ይዣለሁ አንዳንድ ነው ድራቢ ስራዎች ይመጣሉ አሁን እንዳልኩ አሁን ለምሳሌ አሁን እሁድ ሁለት ሰርግ አለኝ ምሳ እራት አንድ ቃር ለምትገጥመው ያው እንደምታውቀው እንደዚህ አንድ ሁለት ስፒከር አይደለም እኛ የምንገጥመው ሙሉ ሳውንድ ነው የምንገጥመው እኔ አሉኝ ሳውንድ ማኖች እኔ ሄጄ ፒሲዎች ብቻ መሰካት ነው ቀድሞ ተዘጋጅተውልኝ ነው እዛ ጋር ምረነው እኔ ብቻ አይደለም ሰራው ሌሎች ዲጂዎችም አሉ ለምሳሌ አሁን ቀድሞ ተካክተው ኖርማን ክላሲካል ስሎ ዘፈን ስሎ ያጫውቱ ይጠብቁኛል መግቢያው ጋር እየደርሳለሁ ሁለት ሰርግ ይዛል ከዛ በላይ ከሆነ ግን ነገርሃቸው ነው እኔ አልችልም የኔ ልጆች ግን አሉ እነዚህ ላድርግላቸው ወይ በዚህ በብዬ ይዛለሁ ራስነ መገኘት ያለብ ከተባለ ተዋለሁ ለምን ቀድሜ ያስኩሰርክ ዛሬ ዚጋ በዚህ ዋጋ ተነጋግሪ ይያለሁ የፈለገ ጭማሪ ዋጋ ቢመጣ እንኳን መጀመሪያ አንተ ነው ለውስ ከተያስኩ ድረስ በቃ አልቀየረም አትቀየረም ለየት ያለ ሰርግ አጋጣሚ እስቲ ንገረኝ ለሰርግ ላይ ከገጠሙ ለየት ያሉ ነገሮች ሰርግ ላይ ገና መጀመሪያ የጀመርኩ ጊዜ ነው እና ታደሰ መከተ ዘፈን ይሄ ብሔር ብሔር ዘፈን አወጣው ነበር ወሎ ወንድነት አንድ ላይ ኢትዮጵያ የተረፈ እና የብሄር የታደሰን የብሄር ብሄር ዘፈን ክፈትልን አሉኝ ሰርግ ላይ ሰርግ ላይ እኔ ደግሞ ምን ብዬ ሲዲ ነው እንደሆነ ኤርፎን አትሰማም ብሄር ብሄረሰብ ብዬ ሴቭ ያደረኩት አለ ሲዲ ላይ ስከፍተው ብሄር ብሄረሰቦች የሚለው ዘፈን ነው ሰው ቆሞ ሊጠም ብሄር ብሄረሰቦች እንደዛ ሁሉ ተሰቆብኝ ያቃል አሪፍ ገጠመኝ ነው እስቲ ለየት ያለ ደግሞ አሁን ከቁመት ጋር ሰዎች ሲያዩ በጣም የምታዩ ሪያክሽኖች ምናልባት ሰርግ ላይ ሰርግ ላይ እንግዲህ ታዳሚው መጀመሪያ አይጠብቅም እኔ ስቴጅ ላይ ነኝ ምናምን እና ቼክ ማይኳ ምናምን ስትል ድምፅህ በጣም ኖርማል ነበርና ሙሽራ ሲወጣ ወይ ወርድና ሁሉም እነሱ ማየት ይተዋል ከዚህ ሰውዬ ነው የድምፅ የሚወጣው ነው ይላሉ በጣም ቤዝ ነው ድምፅ በጣም ይገርማቸዋል ማይክ ሲይዝ ደግሞ በጣም አሪፍ ነው ድምፅ ሁሉም ሰው ደስ ይለዋል እንደዛ ያሉ እንትን ይላሉ እኔ ግን በጣም አንዴ የገጠመኝ ልንገርህ ዲቪዲ የማይወጣ ምናምን ታውቃለህ ዲቪዲ አውቃለሁ ከአዋሽ አርባ አርፈህ የሆነ ገዳማዊት የምትባል አለች እና እርካሽ ነው እዛ ይባል መቶ ምናምን ዲቪዲ ጎረምሳ ነኝ ምንም አይመስለንም እንሂድና እናምጣ ተባባለን ሂደን ስንመጣ እዛ እቃውን ገዛንና እዛ ከምናድር እዛ አልጋ ምናምን የለም ለምን አዋሽ አርባ መጠና እናድርም ተባለ ስንት ሰዓት ከምሽቱ ሶስት ሰዓት ምናምን ጥቅጥቅ ያለ ጨለማ ነው መንገድ ጀመር እነዚህ ሆንት ኮንትሮባንድ የሚጭኑ መኪኖች በጣም በስፒድ ነው የሚነዳው ምክንያቱም ፌላንት እንደዚህ እንዳይዛቸው ማለት ነው በዛ ስፒድ ይሄድን መከብት ገባችበት ከብት ወጣባት መኪናው ከብት ሲወጣባት ከዛ አፈናጥራ ከመንገድ አወጣችሁ መኪናው መቆም አልቻለም ዝም ብሎ ነው የሚሄደው መሪኑ ጋር ገገገገ የሚያገኝ ምንም ጥቅጥቅ ያለ ጨለማ ነው መኪናው ፓውዛው ቆማል ዝም ብሎ ወጫው መሄድ ነው ራሱ እስከሚቆም ድረስ ሄደና ከሆነ ነገር ላይ ተጋይቶ ቆመ መኪናው ድንጋይ ነገር ላይ ተጣለ ከዛን እዛ ጋር ይጮሃል ከብቷ ባለቤት ዮና ኢሳዎች ነገር ናቸው ይሄን አንሴል ያገር ሰው ባት ነውጣል የተኩስባቸው አለ ጥፉ ምናምን ተባለ ሁሉም አጎንብሶ ይሄዳል ይሄዳል ምንም ጥቅጥቅ ያለ ጨለማ ነው እንደዚህ አይነት ምንም አይታየም ሂደን መሃል ላይ እኔም በዝንብ ባገኘው ትየርኩ ነው ስነቃ ማንንም የለም አጠገብ ምንም ነገር አይታየም አረ ፈለጋ ያርጉኝ እንጂ ብዬ ቆምኩኝ እኔ እዛ
እነሱ ባትሪ ያበሩ መኪና ባለበት መጡ። እዛ ጫካ ውስጥ ምንም ብቻ ያናገኙ ምንም አማርኛ ቋንቋ የሚችል የለም። መጡ እና ሲያዩኝ ፈሩኝ። ሌላ ነገር ነው የመሰልኳቸው። ሁሉም ዱላ ይጠዋል በዱላ ላይ ካያርጉኛ ያውላህል ወደ ኋላ ሮጭ እኔ ስጠጋቸው ሲወጡ ሙሉ አንድ ቀበሌ ሰው እኮ ነው። አስፋልት ከወጣ እዛ ወጣን። ከዛ መሽተዋል። አንድ ትንሽ የሚችል የእነሱ እንግዲህ የጎሳቸው ነገር እንትን ነገር ነው ያለ አለቃቸው ምንም መሰለኝ ትንሽ የሚችል አማርኛ። እኛ በሽተኛ እንነካም አለኝ። እነሱን አባረረልኝ እንትን አስቆሞ ሸኘኝ። እሱ ሌላ ነገር ነው የመሰልካቸው። በቃ ሌላ ነገር ረጅም ዱላ ይዞ አለ ከብት ነው የሚጠብቁበት። እንደዚህ ነኩኝና ልም ይሮጣል ሁሉ ትላልቅ ናቸው ሰዎች ትልልቅ እና ትልቅ አባቶች በቃ ሙሉ እንትን ሰው እኮ ነው በማታ እንደዛ ይገጥማል። አይቱም ባያቅሰው አገብተዋል። ከስንት ዓመት በፊት አገባ? አሁን ስንት ልጅ አለ? ሶስት ልጆች አለ። ሶስት ልጆች አሉ። ልዑል ቁምላቸው፣ ሚካኤል ቁምላቸው እና በቃለ ቁምላቸው ይባላል። ቅድም እያልከኝ ያው ብዙ ነገር እንዳላሳጣህ ያው ሰው ደግሞ ሲኖር ያው ስራ ከሰራ ቤተሰብ ከመሰረተ ትልቁ የሰው ልጅ ስኬት ብሎ የሚያስበው ይህንን ነው። አንተ ደግሞ ይህን አድርገሃል። ብዙ ሰዎች አሉ አሁን በየቤታቸው ምናልባት ቤተሰብ እንዳመለካከቱ ነው። አንተ በጥሩ ማህበረሰብ ውስጥ በማደግህ ራስህን በዛ ተጽዕኖ ሳትከት ትሄዳለህ እና እኛ ብዙም እዚህም የመጡ እንግዶች ብዙም የሚሉ ነገሮች ነበሩ። ምናልባት ሰዎች ከሚሏቸው ነገሮች አንጻር ማለት ነው፣ ቤተሰብን ቤት ከመደበቅ አንጻር እና ምን ትላቸዋለህ ለእነሱ? ሰው በምንድን ነው ከአንድ ከሌላ ሰው ሊለይ የሚችለው ብለህ የምታስበው? እና ቁመት በነገራችን ላይ አጭር መሆን ብቻ አይደለም፣ በጣም ረጃጅም ደግሞ የሆኑ ሰዎችም ችግር ውስጥ ይገባሉ። እና አንድ ፕሮግራም አዘጋጅቼ ነበር፣ ይገርማል። ከትንሽ ጊዜ በፊት ስፖንሰር ጠየቅና ብያይን ብዙ አጫጭሮች ሰበሰቡ ነው። ወደ 40 ምናምን አጫጭሮች ሆነ እና ማህበር አዲስ አበባ ውስጥ ዶዋር ስፒል ኢትዮጵያ የሚባል ማህበር ልናቁቁም ፍቃዱ ላውጠን ነበር። ያው ሁሉም የራሱ ነገር ስለሌለው ይሄ ችግር ያመጣው ቤተሰብ ነው ማህበረሰብ ነው የሚል ሳይኮሎጂ እንትኖችን አምጥቼ የእነሱን ከነ ቤተሰቦቻቸው ጠርቼ ቦሌ ላይ ትልቅ ፕሮግራም አዘጋጀን እና ውይይት አደረግን። ጠየቅኳቸው እኔ ይሄን አሁን ብዙዎቹ ስራ ይዘው ዲግሪ ይዘው ስራ ይዘው ስራ ቦታ እናት ሆና የምታደርሳት ትምህርት ቤት ሃይስኩል እየተማሩ ቤተሰብ ነው እጃቸውን ይዘው የሚያደርሳቸው የሚመልሳቸው። ይሄን ነገር ያመጣው ማህበረሰቡ ነው ወይስ ራሱ ቤተሰብ ነው? መጀመሪያ ቤተሰብ ነው ይሄን ያመጣው። ምክንያቱም እንደዚህ ቤቴ ውስጥ እርግማን ነው እንደዚህ የሚመጣው ብሎ ስለሚያስቡ ጓዳ ደብቀው አሳድገዋቸዋል። የዛኔ አብሮ ያልወጡትን አሁን ውጡ ብትላቸው ይከበደ ሰው እኔን ያየኛል እኮ እኔ እናንተ አሁን አብረን ብንሄድ ከፊት የቀድሞ እንደዚህ ዝሮ ያይሃል። አብሮኛሉ ልጅ እናደር ለምን ታይዋለ ይችላል። ማየት አለባቸው። የሚያይህ ወይ ቆስለ ወይ የሆነ ቆሸ ተጸይፈው አይደለም፣ ደስ ብሎ ነው አንድ አንዴ ነው የሚያይህ። እኔ ብቻዬን መዝናኛ ቦታ እገባለሁ ብቻዬን፣ ሁሉም እኛ ጋር እኛ ጋር ነው የሚልህ ራሱ ያመጣው ኮንፊደንስ። ስለምንም ስለዛኛው ካላሰብክ ያኛው ነገሮች እኮ ይገጥመዋል እኮ ሲያዩ ድንግጥ የሚባል ነገር ነው ይኖራል። ያንን ግን አንተ መቋቋም መቻል አለብህ። እኔ አንድ ጓደኛ መኪና አደጋ ደረሰበት ልጠይቀው ሄድኩኝ። በጣም የቅርብ ጓደኛ ነው እና ኳኳኳኳ በሩ ተዘግቷል። ኳኳኳ በሩን ከፈተች። እሷ እላይ ነው ሰው እየፈለገች አለችው። ደህና ዋላችሁ ስል ድምፅ ፍር ዋይ ብላ ጨዋ ወደ ውስጥ ገባች። እሱ ሲመጣ ከዛ ደነገጠች። በእናት ይቅርታ እንደዚህ ስላሰብኩ ትክክል ነሽ አንቺ አልኳት። አላየችኝም፣ የገመተችው ሌላ ነገር ነው። በጣም ድምፅ ወፍሮባታል ስታየኝ። እሷ በሩን ከፍታ ከላይ ሰው ፈልጋ ነበረ። ያንን አንተ ካልቋቋም ኖርማል ነው፣ በቃ ይሄንን ልትለምደው ይገባል። ያኛውን መቋቋም ስለሚያቅታቸው አሁን አይወጡም። እንደዚህ ስለመሆኔ ሽምቅቅ ካልክ አትሰራም ስራ። አሁን ጥሩ ጥሩ ቦታ ላይ ያሉ የምታውቃቸው አሁን የተማሩ ሚዲያ ላይ ወጡ አሉ፣ በዛ ሰዓት የነበሩ አርባዎች ውስጥ አሉ። ኤንጂኦ የምትሰራ ልጅ አለች፣ እንደዚህ መስሪያ ቤቶች የሚሰሩ ልጆች አሉ። አሪፍ አሪፍ ቦታ ላይ ያሉ አሉ። ያው ብዙዎችም ደግሞ እንደዛው ቤተሰብ ጋር ያሉ ደግሞ ብዙዎች አሉ። ብዙ ጊዜ አጠገብህ ያለ ሰው ነው አይደለ? ራስህን በየትኛውም ሁኔታ ባንተ ምናልባት ሰዎች ጎዶሎ ነው ብለው የሚያስቡህ ባንተ በስራ በተለያዩ ነገሮች ከቁመት ጋር ብቻ ሳይሆን በተለያዩ ነገሮች አንተ በምትጎልበት ሰዓት ላይ የሚሞሉህ ብዙ ጊዜ አጠገብህ ያሉ ሰዎች ናቸው። አንተ ደግሞ 14 ዓመት እንግዲህ በትዳር ቆይተሃል። 14 ዓመት የትዳር ቆይታ ደግሞ ምናልባት ባለቤትህ በብዙ በጥንካሬ መነሳት ከሚችሉ ሰዎች አንዷ ናት ብዬ አስባለሁ። እና እሷ ቁመቷ ረጅም ናት። እና እስኪ ንገረኝ፣ የተዋወቃችሁ እንዴት ነው? ከእሷ ለአንተ እያደረገች ያለችው ከጎነ ባለቤቴ መምህር ናት፣ ዲግሪ ያላት መምህር ናት።
የተዋወቅ ነው ቀደም እንዳልኩ ወርፋኖስ አልነበረ አላልኩም እዛ አብረን ያደግ ነው ከልጅነት ጀምሮ ጓደኛ ነን እንደዛ ነው የተጀመረው አብረን ያደግ ነው እዛ ማሳደጊያ ውስጥ ግን እንዳልከው እኔ አሁን እዚህ ጋር መበርታት የሷ አንተን ብዙ ነው ልጆች አሉ እኔ ክለብ ለሊት ገባ ነው ምገባው ቀንተኛለሁኝ ለልጆቹ መሳቋጥራ እነሱን አለባብሳ እነሱን ትምህርት ቤት አድርሳ እንደገና እሷ ስራ ቦታው ሄዳ በጣም ዴቱ ላይ እንደዚህ ናት የኔን ጎዶሎ ነገር እሷ ነው የምትሞላው እኔ ቢኖረኝ በሳምንት ወይ አንድ ቀን ወይ በቃም በከብዛ ነው ሁለት ቀን ቤት ላርፍ የምችለው ከዛ ውጭ ግን በጣም ብዙ ጥሩ ጥሩ ጓደኞች አሉኝ የኔ ስልክ ተዘግቼ እንኳን ብተኛ እሷ ጋር እየተደወለ ቤቴ መጥቶ አንኳኩቶ ነው አወጣ ያችን የሬፍተን ቀን በጣም የሚፈልጉኝ ብዙ ጓደኞች አሉኝ እነሱ በጣም ላፊ ኮንፊደንስ ነው የሚሰጡኝ ትልልቅ ፕሮግራም ጋር ተሰርተው ተጣርተው ትልልቅ ለምነግርህ በጣም አሪፍ አድርገው ያሉ ጓደኞች ነው ብለህ ከድሮ ጀምሮ እኔ ጓደኞቼ ትልልቅ ልጆች ናቸው ማለት በአቅምም በእንትን እነሱ እዛ ቦታ ጋር ሌላ ሰው ቢሆን አረህን ልጅ ደና እንዴ ሚል ነበር አይደለም ታገኘው በታሪክ ምንም ነገር ይደገስ ምንም ነገር ይዘጋጅ ኮሚካል ሄደ በቃ ደስተኛ አይደሉም አይሞቅም እና በጣም ቢዚ ነው እነሱ ናቸው ለኔ ደግሞ በጣም ኮንፊደንስ ከመለብቶሎስ ይሄን ዛሬ መልብታለብ ይሄን እንደዚህ ሆናለብ ይሄን እንደዚህ እንደዛ ነው የሚሉኝ ስለዚህ አጠገብህ ያሉ ሰዎች ያው ስንቅ ናቸው በጣም ዲጄሪ እንትሩ ላይ ቪዲዮ ላይ አየው አንድ ቪዲዮ ላይ የለስላሳ ሳጥን ላይ ቆመ መሰሩና ስቴጆቹ እንዴት ናቸው አንተ ምትሰራቸው ወይስ ደግሞ ስቴጆቹ አልበቃ ብለው ነው ስቴጅ እንደ አዳራሽ ነው አሪፍ አሪፍ አሁን አዳራሽ አንታቲዝም እንግዲህ ሙሽራለም ይዘ አንዳንዶቹ ብዙ ነገር ፋሲሊቲ ያሟሉልህ እስከምት ቆመበት ድረስ ከምናው አንዳንድ ደግሞ እኔ አሁን እንደዛ ቆም ያርሳላም ቁጭ ብዬ ነው የምሰራው እና ሙሽራ ሲገባ ምናምን እዛ ጋር ቁጭ ብለህ ሰው ሲነሳ ይከለልሃል እዛ ጋር የሆነ መቆም አለብህ ኬክ ላይ ምን ላይ አንተ መቆም አለብህ እዛ ጋር ለሳሳጥን እንደዚህ ሳጥኖች ያመጡልኛል አንዳንድ ግን የኔ አለኝ ግን ይዘህ እንደዚህ መንቀሳቀስ አሁን ለመሰራባቸው ነው አሁን አሉኝ ይዘህ ለመንቀሳቀስ ግን አይመችም ተጣጣፊ ስላልሆነ በዛ ጋር ባለው ነገር ተሰራለ ክለብ ያው አንዴ ስለሚቀመጥ አንዴ ይዘህ ይቀመጣል ኖርማል አሁን ለኔ የሚሆን ሲታፕ ይሰሩልኛል ከፍ ያለ ወንበር ላይም ከሆነ ሌላውን ዲጄ አንድ ዲጄ ብቻ ይሰራ ማለት እነሱ ሲሆነ ጣላቸው አልቆ ማይሰራሉ እኔ ሰውን ደግሞ አንጠረም ቤታ ተቀብሎ እኔ ትንሽ ከፍ ማለት አለብኝ እሱን ይሰራልኛል ወደ ክለብ እንጣ ደግሞ ክለብ ላይ ዲጄ መሆን እና ሰርግ ላይ ዲጄ መሆን ይለያያል ኦዲየንሱም ይለያያል የሚከፈቱት ሙዚቃዎችም ይለያያሉ ክለብ ላይ ማምሸት አለብህ ክለብ ላይ የሚከፈቱ ሙዚቃዎች በራሳቸው ሰው ያው የተዝናና እንደመሆኑ መጠን መዝናናቱ እንዲቀጥሉ የሚያደርጉ ናቸው አይደል መሆን ያለባቸው ክለብ ላይ እንዴት ጀመር ከሄደዲቱን እና ደግሞ ክለብ ላይ ሲያሉት የሰዎች ተቀባይነት ምን ያህል ነው ክለብ ይወለ ሁለት ነገር ነው ያለው ደስ ይልሃል ፍሪደም ነህ እንደፈለክ ዘፈን ተከፍታለህ ክለብ ላይ ያው ሰርግ ላይ እንዳልኩ ነው በጣም ህግና ህግ ሰርግ ማለት አንተ ነህ የምትመራው ተነሱ ቁጭ በሉ ብሉ ጠጡ አንተ ነህ አይደል ጭፈራውንም አንተ ነህና እነዛን የተወሰኑ ዘፈኖችን የተገደቡ ነገሮች ነው ያለው ክለብ ደግሞ እንደፈለክ ራስ ከዚህ ቢትህን እየጠበቅ ከዚህ የትልግባ የትልግባ እያልክ የፈለክ ሙዚቃ ተጫወታለህ እሱነቱ ነፃነት ይሰጥሃል ክለብ ላይ ምድሮ ችግሩ ዛሬ ሰላም ነው መጥቶ አክብሮሃል ቁጭ ብድግ ብሎ በጣም አንተ እኮ ጀግና ነህ ያለ ሰውዬ ማታ ደግሞ ይቀየራል ይሄን ዘፈን ብሎ ዘፈኑ ከፍተለት ሳያልቅ አሁን ይሄ ዘፈን ካልደገምከው ብሎ ደግሞ ጦርነት ያነሳል እንጂ ክለብ ፍሪደም አለ እኔ ግን በጣም እግዚአብሔር ስጣቸው በጣም ነው የሚያከብሩኝ በጣም እንደሆነ አሁን የተወሰነ ሰርተት ወርዳለህ አይደል እኛ ጋና አብረን ተዝናና ነው እንጂ ያለው ለእኔ በጣም ቢመጡና የተበሳጭቶም ቢሆን ቢመጣ እኔ መስራቴን ሲያቅ መናገር ይደብራል ልክ ይመጡና ሊናገሩ እንደዚህ ጓ ምናምን ሊሉና ቢመጡና አንቺ ነሽ እንዴ ምናምን ብለው በቃ ይሄን አርግልን እንደውም ይሰልመኝ ትብ የሚሰጠኝ ነው ይበዛ የተለየ ግን አለ ክለብ ላይ አሁን ለምሳሌ ክለብ ላይ የሰው ባህሪ ብዙ ነው እንዳልከው በዛ ላይ ያው የሚጠጣው ነገር ሰዎችን የሚቀይር ነውና የተለየ ይሄ ጸብ አተካሪ ያስነሳ የምታስታውሰው ሲያየት ያለ በደም መጣ እንደውም ቅርብ ጊዜ ነው መሰለኝ ቅዳሜ ነው ፎርሞልቷል ያጫወትኩ ነው ይሄ ዘፈን አትቀይረውም ካሁን በኋላ ይሄን ዘፈን ብቻ ነው የምትከፍተው ሰዓት ይበል ይሄን ዘፈን ብቻ አልከፍትልህም ቆይቼ ደግሞ ደግሞ አልኩት ይሄን ዘፈን አሁን ብትቀይረው አንተንም ላፕቶፕ ነው ዘውስ ነው የምቀጣቸዋለሁ መብት ነው አልኩት ዘፈኑ አለቀ ቀየርኩት ላፕቶፕ መጣና ወረወረው አረባክ ወረወረው አልከፍትም ሙዚቃው ወድቆ ጃኩ ስላልተነቀለ አልቆመም ነበር ወርጄ ዘጋሁት መክፈት አለበት አለ ያዝልቀኛል አልከፍትም አልኩኝ ወሮ ወሮ ይላል ከፍተም አልኩ ከዛ ሱታ ያዘወጣ ምናምን
እንደዚህ አይነቱ አጋጣሚ ገጠመኞች አሉ። አዎ ይገጥማል። ያው መነዘል ሰውዬው አሁን እሱ ሳይሆን ከዛ ያ ሰዓት በቃ መጠጡ ነው። ይህንን ችሎ ነው የስራው የስራው ባህል ግዴታ ምንም። ይሄ አሁን ዲጄ ስለሆንክ ብቻ ሳይሆን የትኛውም ስራ ቻሌንጅ አለው፣ የታወቀ ነው አይደል? የትኛውም ነገር ያችን ነገር ካላለፍካት አሁን ይሄ ሰውዬ እንደዚህ ያደረገኝ ብለህ አንተ ብትቆም ቆምክ ማለት ነው። ሰርግ ላይ አሁን ለምሳሌ በጣም አድናቆቶችም ይኖራሉ አይደል? ሁሌ መቅጠሩ መጎደሉ ነገሮችን ከምናነሳ ደግሞ አድናቆቶችም ይኖራሉ። ለየት ያለ በጣም የምታስታውሰው የተለዩ ሽልማቶች ሊኖሩ ይችላሉ፣ የተለዩ ቲፖች ሊኖሩ ይችላሉ። እና በጣም ያስገረመህ አንተኔቱ ነው ሰርግ ላይ? እውነት ለመናገር ራሴን እያከበርኩ አይደለም። በጣም እኔ አስደስቻቸው ነው የምወጣው። ተደስተው ነው እንትን የሚሉ። ዋጋ ከተነጋገሩት በላይ ሳይጨምር የሚሰጠኝ ሰው የለም። ሽልማት ግን እኔ አንዴ ወደ 150 ዶላር ምናምን እንደዚህ ምናምን ብር ትሸለማለህ። ብዙ ብር እዛ ጋር አሉኝ አይደል? ልጆች ያላነሳም እዛ ይበትናል ምናምን። ያው ልጆች ይለቀቅማል እንትን ይላሉ ያነሳሉ። በስራ አሁን አንተ ስንት ሰራተኞች አሉ አብረሃቸው አንተ የምታሰራቸው? አሁን ሰርግ ስንሄድ ያው እኔ እንደምታውቀው እቃ ምናምን አልሸከምም። ሁለት ልጆች እቃዎቹን ከመኪና እያወረዱ እንትን የሚሉ አሉ። አንድ ሳውንድ ማን አለኝ፣ ሌላ ደግሞ ዲጂዎች አሉኝ። አሁን እኔ ስሄድ አንድ ሌላ ዲጂም ይሄዳሉ። እዛ እኔ አሁን እስኪጀመር ሰው እስክንትሄድ እዛ ጋር ቆጭ አለ። እነሱ አረንጅ ያደርጋሉ፣ እነሱ አሉ ያጫውታሉ። ምንምን ያኛው ያን ያህል ከባድ ስላለ ለስለስ ያለ ዘፈን ክላሲካል፣ ሙሽራ እስኪገባ ሙሽራ ደርሰዋል ስባል መጀመሪያ ያጠናናቸው እኛ ትሬግ እንሰጣለን። ቢያንስ ሰርግህ አንተ ሊደርስ አንድ ሰሙ ሲቀር ሁለት ቀን ቢያንስ ተገናኝተን ዳንስ እንለማመዳለን። እሱ አሁን አዲስ የመጣው ደግሞ በጣም ሰዎችን በቃ እያስጨነቀ ያለው እሱ ነው። ያምራል ያምራል ለምትል በቃ ቀሪያቸው ቪዲዮ ነው ሰርግ። ሌላ የተበላ የጠጣው ያልቃል። ለልጆቻቸው ለምን ቀሪ የሚቀመጠው ቪዲዮ ነው። ያ ቪዲዮ ደግሞ ስታየው እኔ እንደውም ብዙ ዳንስ ሻርፕ ሲሆኑ እንደውም ደስ አይለኝም። ብዙ እኮ አይኮንም አይደለ? ሻርፕ እኮ አይኮንም። ለምን ዳንሰኛ አይደሉም እነሱ ሙሽሮች ናቸው። እዛ ጋር ስታየውም እኔ አሁን አንድ ወይ ትግረኛ ወይ ኦሮምኛ ለሚችል ሰውዬ ትግረኛ ወይ ኦሮምኛ ከፍተለት በደንብ ቢጨፍረው ምንም ጭፈራው ጎበዝ ነው ብትለህ ነው የምታልፈው። ሲሰሳት ግን ሁሌ ፈን ነው የሚሆነው አይደለ? አዎ እኮ እሱ ነው። አሁን ለምሳሌ ሚዜዎች አሁን ለምሳሌ ቅርብ ጊዜ ከትንሽ ከሶስት ወር ከአራት ወር በፊት ሚዜ ነበርኩ። ምናልባት ካወቅኩ ዲጄ ኤቢ እሱ ነበር ዲጄ እና በፍጹም አይሆንም አለ። ማለት በቃ መሰልጠን አለበት መሰልጠን አለበት። እኔ ደግሞ ጭፈራ አልወድም። ለምሳሌ በቃ ሁለቷን ቀን ይሻልኩኝ። የሰርጉ ቀን ስገባ ግን ያረኩት ሁለት ቀን የተለማመድኩትን አይደለም። እንደዛ ነው። አንደኛ ምን መሰለ ስትለማመድ አሁን በዛ ሳውንድ አይደለም በተወሰነች ስፒከር ነው የምትለማመደው። ባዶ አዳራሽ ነው ደነስ ስትባል ትተፋፈራለህ። ትናንትና አሁን ትሬኒንግ እየሰጠኋቸው ነበር፣ ስንደዋወድ ነበር። አረ ቆይ ትንሽ እንጠጣ። ማንም የለም ሴት ሚዜ ና ወንድ ሚዜ ነው ያለው። ቋረ ትንሽ መጀመሪያ ምንድን ነው ሞቂ በላይ እንደ ለመጫወት እንዳልከው አሁን ተለማመድክ። ሰርጉ ሳምንት ይቀረዋል፣ ተለማምዶ ጨርሰዋል። እንግዲህ ሁሎችም ይለያያሉ፣ ቀን በቀን ትሬኒንግ አያደርጉም። እዛ ጋር አሁን ሲንደግባበሩ ታያለህ። ያ ያምራል። አሁን እንትን እያለ መጥቷል አይደል? አገባባውን ደግሞ እየዘመነ በፊት ሁለት ሁለት እየተሆነ አንዳንድ ዘፈን ተከፍቶል ነበር። አሁን ደግሞ እሱ ቀርቷል። አሁን ደግሞ የአንድ ዘፈን ተከፍቶ ሁሉም ለየብቻ ሁለት ሁለት ይገባል፣ ወይ ደግሞ ሴት ለብቻ ወንድ ለብቻ ሙሽሮች ወንድ እሱ ለብቻ እሷ ለብቻ እንደዚህ መጥቷል። ደግሞ አሁን ከእንደዛ ነው። አሁን እንደውም ምን እየሆነ መጣ መሰለህ? አሁን ድሮ በሰርግ ዘፈን ምናምን ነበር የሚገባ፣ አሁን ወደ ዘመናዊ በዘመናዊ ዘፈን ሆኗል። ደግሞ በዘመናዊ በወቅታዊ እና በዘመናዊ ዘፈን አሁን ወጣ ዘፈን ላይ እንደዚህ እንደዚህ ሁን አለ። ያንተ ትልቁ የሰርግ ብዙ ሰው የታደመበት ሰርግ ስንት ነው? እኔ 2000 ምናምን ሰው የታደመ ሰርግ ሰርቻ ቃል 2000 ሰው ትልልቅ አዳራሾች 2000 ሰው። ትልቁ ክፍያ ስንት ነው? ክፍያ ይቀር እኔ እዚህ ማግባት እኩል አይደለም የምታወጣው። አሁን ለሰርግ ለአንተ ማስከረሱ ማስከፍል ሌላ ይችላል። አንደኛ እንደ ፓኬጅ ነው ፓኬጅ አሁን ዲኮር እንኳን እኔ አልሰራም። ለምን መሰለ ዲኮር እንትን ውስጥ መግባት አልፈልግም። እዛ አሁን ዲኮር ሁሉም ይይዛል። ልጅ ልጅ ይሰራ አለም ዲኮር የሚይዙት ሌላ አንተ ልጅ ተይዘና ለዛኛው ሰጠህ ብር ለማግኘት ነው። ከዛ ግን ያን ነገር ሰራህ ወይ ወጣ ወርቆ አልፈልግም። እኔ መጫነቅ እኔ የራሴን ስራ ቅልብጭ ብላ ተዘጋጅቼባት መስራት ነው የምፈልገው። ግን በእኛ አሁን ጭስ አለን፣ ላይት አለ፣ ስፓርክ ላይት አለ። አሁን አንድ ስፓርክ ላይት እንደዚህ የምትወረጭ ላቅርብ ብትል አስራ ምናምን ሺህ ብር ነው። ሁለት እንደዚህ እንትን የምትናው እና እነሱን የዛኑ ለዋጋ ወጣ ያንተን አወጣ የምትይዛቸው ሳውንድ ደግሞ ትነጋገራለህ። ያንተ እዚህ ጋር 150 ሰው ሊታደምልህና 1000 ሰው ሊታደምልህ እኩል ሳውንድ ይዛ ትገባ፣ ዋጋውም እንደዛ ይቀንሳል ማለት ነው። ያ ስለሆነ አሁን ኮመንት ላይ ይሄ ነው የኔ ክፍያ የምትለው አይደለም።
ያኛው 2000 ሰው ይዞ ብዙ ቃ ነው የምትጠቀመው፣ ብዙ ነገር ነው የምትጠቀመው ትሰራለህ። ከዛ ደግሞ አሁን ድሮ ያውቅ የለ ድንኳን ውስጥ እንኮሰሉ ትጠራለህ እኮ ትሰራለህ። እንዳልከው ትዘጋጅታለህ፣ እቃ ታስገባለህ፣ ትታይና ያው ሌላ ልጅ ደግሞ ትጠቃለህ። ስለዚህ እንደየሰው እንደየጊዜው የዛሬ አመት የሰራንበት ዋጋ አሁን አይሆንም። ለሂሳቡ ላለመናገር ነው። ትልቁ ክፍያ ስንት ነው እስካሁን ያስከፈልከው? አይ ሰዎች የሰርግ ዋጋ የዲጄ ዋጋ የሰርግ ዋጋ ሆኗል የሚሉ ሰዎች ብዙ ሰዎች ናቸው። እና አሁን እንዳልኩ በቅርብ የባለፈውንም ሰርግ አሁን ዋጋውን ስለማውቀው ፌር ነው ብለህ ታስባለህ? አዎ። እንዴት መሰለህ፣ እኔ መጀመሪያ እንዲህ የሰው ዘፈን ለምን ከፍት እንዴት ይውላ ብር እል ነበር መጀመሪያ አካባቢ። አሁን ግን እቃ ስትገጥም ምን አይነት እቃ ነው የምትገጥም ነው፣ ገብቶሃል? ለእቃው ብዙ ብር ነው የምታወጣው። የምታየው ልጅው ላይ ራሱ ቃር ለሚገጥመው አይደል? እቃ ተከራይተህ ታመጣለህ። ላይናሪ የሚያክል ነገር ገጥመህ ስንት ብር ልጠይቅ እንደምትችል መገመት አለ። በእቃው ብቻ ኪራይ ስንት ብር እንደሚመጣ ማወቅ አለብህ። እንደምትገጥመው ሳውንድ እንደምታው እንዳልኩ ነው። ፎግ ያውን አሁን ትረቹ ታላለ ፎጉ ስፓርክ ላይቶች የላይ ትረሱ ላይ ያለው ላይ ተሷላ ያን ሁሉ ዋጋ ስደምረው የእቃውን ብቻ ዋጋ ስደምረው ላፊ ነው የሚመጣው። ከዛ ደግሞ ስራ ነው ብር ማግኘት አለበት። ያንተ ነው ትጨምራለህ። ወቅት ነው የዲጄ ሰርግ የሚሰራ ዲጄ ወቅት አይብል ነው ገብቷል። ሁለት ወራው ምንም ስራ አይሰራም አይደል? ሌላ ክለብ ካልሰራ እኛውን ፋሚሊዎች ስላሉን ቢያንስ በሳምንት ሁለት ቀን እንኳን ክለቦች እየሄድን መስራት አለበት ይሄኛውን ብቻ ስለማጠብቅ። ሰርግ ደግሞ ሁለት ወር ተቀምጠህ ቢሮ ተከራይተህ በዛ ያኖለው ነገር እያረክ ያው ነው። ሰውየውም ደግሞ ያን የሚያክል ድግስ አወጣው ሙዚቃ ካለማድረግ ተበላሸበት ማለት ነው። ሙዚቃ ወሳኝ ነገር ነው። እሺ ሂሳቡን አትንገረኝ፣ ችግር የለውም። አንተ አሁን የሰርግ ስራ በደንብ እያስተዳደረ በደንብ ፋይናንሻሊ ጥሩ አድርጓል? አዎ ጥሩ አድርጓል። እኔ አሁን በቃ አኖርበታለሁ፣ ልጆችን አኖርበታለሁ። ምቹ የሚባል ባይሆንም ያው እንግዲህ አማካኝ ኑሮ ላይ ያለ ሰው እንደሚኖር ሰው ያስኖራል። አሁን ሶሻል ሚዲያ ላይ ወጥተሃል፣ በጣም ብዙ ሰዎች አይተዋል። ከዛ በኋላ ስልኮች ተደወሉ፣ ከዛ በኋላ የት ሄድክ? እስኪ ንገረኝ። የምር ከሆነ አሁን ቢዚ ስለሆንኩኝ ያሚያሚያም እንደዚህ ይደውላል፣ ክለብ እንደዚህ ክለብ እኔ ጋና ነው። ግን ምንም አሁን ቀን ምንም የለኝም። እችኛዋ ወቅት እስከምታለቅ ሁሉንም እያወራ ነው። አሁን አዋሳና እንደዚህ እንሂድ መቀሌና ምና አለ አይደል? ብዙ ቦታ ያሚያም አሁን በውስጥ የሚያወሩ አሁን ግን ምንም አልችልም። አሁን ዛሬ አንተ ጋር መጣሁ አጣበቢ አይደል? ነገ ሰርግ ነኝ፣ ማክሰኞ መልሳለኝ፣ ሐሙስ ቅልቅላለኝ፣ ከዛ ቅዳሜና እሁዶች እንደዛው ሰርግ አለኝ። ከዛ በኋላ አሁን ሰኔ ጾም ይገባል። ያኔ ነው ዱባይ ሄድክ ለዲጄ ለመስራት? ዱባይ እኔ የትም ሄጄ አላውቅም ነበር ከዛ በፊት የትም ማለት ነው። እና አንድ በጣም ከወንድም በላይ የሚሆን ጓደኛ አለኝ። ዱባይን ማየት አለብህ፣ ፓስፖርት አውጣ ስል ችላ ስል በቃ በራሱ አስመዝግብ ስሎ ፓስፖርት አስወጣ ላይ ዱባይ ሆኖ መጣ። እዚህ ተመስገን ፍሳዬ ይባላል፣ በቃ ወንድሜ ነው። ዱባይ ቪዛ ምናምን አንጸራረሰልኝ፣ ዱባይ ሄድን። ኖርማን ሄድኩት መጀመሪያ፣ ዝም ብዬ ቀይ ያለው እንጂ እንድትዝናና ብሎ ነው። ትልቅ መዝናኛዎችን አየው፣ ቢቾች ምን በቃ ሁሉ። እንግዲህ ዱባይ ሄደ ማየት ያለብን አይ ትልቅ ባለሀብት ላይ የሚችላቸውን ቦታዎች አየው። ከዛ ክለቦች ላይ ደግሞ ስለሚያውቃቸው ከክለቦች ጋር ኮንታክት አደረግን። የተወሰነ ቀን ሰራሁኝ፣ 10 ቀን ነበረች። እንድቀጥል ነበር እነሱም ያሉት። እዚህ ደግሞ ያላስተካከልኳቸው ነገሮች አሉ። በዛ ላይ ያችኛው እንትኔ ያች ነበረች። ተመለስኩ ማለት ነው። እንዴት ነበር ደባቡ ዱባይ? ደስ ይል ነበር። ያው የአበሻ ክለቦች ናቸው፣ ሙሉ አበሻ ነው የምታየው። የሚገርምህ በቃ ያው ታውቃለህ፣ ስደተኛ የአገር ሲከፍትላቸው ሀገራቸው የምከፍተው ዘፈን ይለያያል። እዛውን የሚከፈተው ዘፈን የሀገር ነው አይደል? ያልገቡበት የለም እንኳን ተገናኝ። እንደዚህ ሲከፈት በቃ ሁሉም ያብዳል። እዛ በየሰፈሮች ሙዚቃ ይለያያል። አሁን ሀገር ላይ ይለያያል። ለምሳሌ ውጭ ሀገር የሚሰሙ ሙዚቃዎች እና አሁን የሚሰሙ ሙዚቃዎች ይለያያሉ። ሀገር ውስጥ የሚቀለዱ ቀልዶች እና ውጭ ሀገር የሚቀለዱ ቀልዶች ይለያያሉ። ለምሳሌ እኔ አንድ ስሙን የማልነግርህ ቦታ ሄጄ አማርኛ ዘፈን ከአምስት ዘፈን አንድ ነው የሚከፈተው እና ዲጂ አይከፍትም፣ ባንክ አይከፍትም። ለምሳሌ እንደዚህ አይነት ነገር አጋጥሞኝ ያውቃል። አሁንም ሊኖር ይችላል። እንደየቦታው እስቲ ንገረኝ፣ የሚለያይ ኦዲየንሱ በምን በምን እንደሚለያይ። ዲጄ ማለት ለመጀመሪያ ያንተን ፍላጎት ትተህ የሰው ፍላጎት ማዝናናት ማለት ነው። ከዛ አሁን ዲጄ ማነው? ኦዲየንሴ ነው። አንተ እልም ያለ አንድ ገጠር ውስጥ ገብተህ
ምንም አማርኛ የማይነገርበት ኦሮምኛ ብቻ የሚነገርበት ገብተህ እንግሊዝኛ ብቻ ብታጫውት አሬ ፋራ ነው የምትባለው። ከተማ ደግሞ ገብተህ ዝም ብለህ አማርኛ ብቻ እስክስታ ከፍተህ አሬ ምን ያውቃል ትባላለህ። ስለዚህ ማንን የታደመልኛ ማንን ነው ማዝናና አንተ ጥያቄ መሆን ያለበት። አሁን እኔ ለምሳሌ የሚያስማሙ ዘፈኖች አሁን እዛ የተባለው ልንገር፣ ለምሳሌ በቃ ስናይ አማርኛ ዘፈን አይከፈትም። ከአማርኛው ዘፈን እንዲሁም እንግሊዝኛ ዘፈን አንድ ምናምን ሁለት ይገባል። አሁን ማያለን ይሁን ማለት ነው። እና አማርኛ ዘፈን ሊከፈት የሚችለው አንድ ነው አለን። ከዛ የማን ስንለው የአብዱኪያር መርካቶ ሰፈሪ የሚለው ነው አለን። ለምን ስንለው በቃ እሱ ላይ የሚጠሩ ስሞች እዚህ ሀገርም አሉ። እና እዚህ ሀገር ስላሉ በቃ እንደ እዛኛው አያስቡትም። ስለዚህ እሱን ልክፈትላቸዋል። በቃ እሱ ተከፈተና እስቲ አሁን ሰዓቶች አሉ ሙዚቃ የማይከፈትባቸው። ለምሳሌ አንተ አሁን የማይከፈቱ ሙዚቃዎች የሉም? የመጀመሪያው ጥያቄ እሱ ነው። የማይከፈቱ ሙዚቃዎች አሉ አለ አይደለ? የማይከፈቱ ሙዚቃዎች አሉ። እነሱን ደግሞ የሚጠይቅ ሰው አለ አይደል? እንዴት ነው መልሱ? እኔ ይሄ ዘፈን አይከፈትም ነው የምላቸው። ለምን እዛጋ ሰው ዲዝናና መጡ፣ ይሄ ቁረጣው ጉዳለው እንደዚህ ያደረገ በሁሉም አሁን ይሄ በአማርኛ ላይ ብቻ አለም በኦሮምኛ ማለ ይሄ አለ አይደለ? ይሄ መዝናናት ሳይሆን ይሄ የሆነ እኔ ከሌላው ልያለሁ ያኛው እንትን ከኔ ከሌላ የሚል ያ ሊያስማማ አይችልም። አንዱ ሊያጣላብህ ይችላል። እና አይቻልም፣ ሲያስጨንቁኝ አይደለም ያው ባለቤቶችን ጠይቋቸው። እኔ ለመክፈት ችግር የለብኝ አለኝ እላቸዋለሁ። ከዛ ወደ ማናጀሩ ወደ ምናምን ልካቸዋለሁ። እኔ ግን እንትን አይልም። አሁን ሰው እንደምታየው ነው፣ ወቅቱ ስሜታ የሆነበት ጊዜ ነው። ሰው የሆነ ብሔር አንገት ከከፈት ከዚኛው ብሔር ላይ ችግር አለብህ ወይ? አዎ። ሌላው እንጠይቅ ጥያቄ መጨረሻ የሚሆን እሱ ነው። አሁን ለምሳሌ አሁን እንኳን ከተማችን ላይ ጥሩ ጥሩ የሚባሉ ቦታዎች ላይ ለምሳሌ የሚከፈተው አንድ የሆነ ዘፈን ከተከፈተ ቀጣይ ግዴታ ባላንስ ያደረግና ያኛው ዘፈን ቀጣይ ግዴታ ባላንስ ያደረግና ያኛው ዘፈን ይሁንና አንተ እየተዝናና ሳይሆን የሚመስለው እኔ አሁን ሁሌ በቃ የምናደድባቸው ቦታዎች አሉና ምናልባት ኦዲየንስህ እንደ ዲጄ የተወሰነ ኦዲየንስ እዛ ጋ ያለው ክለብ ውስጥም ከሆነ እየጨፈረ እየተዝናና ከሆነ የዛን ኦዲየንስ ካየ በኋላ አንድ ዘፈን ልደግም ትችላለህ። እንደዚህ አይነት አይደለ? ለማስቀጠል። ከዛ ውጭ ግን ግዴታ የአንድ ሰው አሁን መዝናኛ ቦታዎች እንደዚህ ናቸው ብዬ አላስብም፣ መሆን አለባቸው ብዬ አላስብም። እና ስድስት ዘፈን አንተ የምትፈልገው አይነት ሙዚቃ እንዲከፈት ሰባት ዘፈን መከፈት አለበት። እንዴት ነው ታውቃለህ? አሁን ይሄ አሁን ጊዜው ያመጣው ነገር ነው። ሲቀጥል ግን አሁን እንደዚህ አይነት ቤቶች አሉ። እኔም አሁን የምሰራባቸው አካባቢ እንደዚህ በተለይ በጊዜ ሙዚቃ የሚጀመርባቸው አካባቢ ብሄር ብሄር ዘፈን ይሆንብሃል አይደል? አሁን ኦሮምኛ ክፍል ግዴታ ያኛው ነቀ ማማረኝ ያኛው ነቀም ትግረኝ ያኛው ነቀም እንደዚህ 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 ገና ከአስር ሰዓት ጀምሮ ይሆናል። እኔ አሁን የነዛ አፍቃሪ አይደለሁኝም። እኔ ኦልድ ስኩል ዘፈኖች የምወድ ነኝ። ሰው አሁን አስር ሰዓት ላይ ስራ መገባባቸው ቤቶች አሉ አይደል? እየተበላ የተጣም ያለበት ቤት እያወራ እንዲዝናና ነው የምፈልገው። እኔ ረጋ ያለ ዘፈን ጆሮህ የሚገባ ሰው ይወለ አንተን እኔ ፊት ለፊት ነው ከህዝቡ እከታተላለሁ። እያወራ በእግሩ ከሪትም ላይ እንዲህ ሲል አየዋለሁኝ። ከዛ ሳያስበው ዞር ይልና ያሳለፍከው ዘፈን ከሆነ አጎበዝ ይልሃል። ሙሉ ታየዋለህ። ሰው እርግጥ ብሎ እየበላ እየጠጣ ነው ደስ የሚል ለስለስ ያለ። ከዛ ሰዓት ሄደል አይደለ? አንድ ስቴፕ ደግሞ ከፍት አድርገዋለህ። ችክችክታዊ ነገር ትገባለህ፣ ከፍት አድርጋል። አሁን ብሔር ብሔረሰብ ዘፈን አይከፈት አይደለም፣ ሰዓት ኖሮ ይገባል። ከዛ የአንዱን ብሔር ስለከፈትኩ ይሄኛው እንዳይቀኝ ብሎ ያን መክፈት የለብህም። ዘመናዊ ነገሮች መግባት አለብህ ደግሞ ከሰዓቱ ጋር እየሄድክ ነው። ከዛ የዛኛውን ክፈትለት። አሁን ይሄን ያመጣውን መሰለ ለማመቻመች እኮ ነው። ይሄ ከከሌ ጋር እንዲህ ይመጣብኝ ብሎ የከሌን ከፍታ ይሄን ጠላ ትባላለ ወይ የሚባል ነው እንጂ ባይሆን ነው የምመርጥ። መልካም፣ የመጨረሻ መልእክት እናድርገውና በደንብ መልእክት እንድታስተላልፍ የሚፈልገው በተለይ ከቁመታቸው ጋር በተገናኘ ወደፊት መውጣት ያልቻሉ ወደ ህዝብ መውጣት ያልቻሉ ታለንትም ኖሯቸው ራሳቸውንም ለማስተዳደር ያልቻሉ ብዙ ሰዎች አሉ፣ እኛ ከምናውቃቸው ከምናያቸው በላይ እና ለእነሱ አሁን አንተ በዚህ ሰዓት ላይ እውነት ለመናገር በአንተ ልክ እነሱን የሚያበረታ ሰው አለ ብዬ አላስብም እና ለእነሱ መልእክት አስተላልፍልኝ። ከዛ በኋላ አሁን እንዳልከው ያው ማስታወቂያ ለአንተ መስራት ይከብዳል፣ ምክንያት ቢዚ ስለሆንክና አድራሻንም የት እንደምትገኝም በዛው ነገራቸው። እንግዲህ ያው ብዙዎቹ ያቆኛል በደንብ ለምንተዋወቀ እዚህ አዲስ አበባ ያሉትን እንደዋወላለን፣ እንገናኛለን፣ እንደዚህ ሴሪሞኒ ስናደርግ ምናምን እንገናኛለን። እና ሁሌም የምላቸው ነው ይሄኛውን ነገር መጋፈጥ አለባቸው፣ ሰው መሄደኛል የሚለውን ነገር ማቆም አለባቸው። ምክንያቱም እኛ ሰው የሚያየን ተጸይፎን ወይ አንቋሾን አይደለም፣ ገብቷል። አንዴ ነው የሚደነግጥ የሚያይህ፣ ሲደ ሰላም ካልኮን ብትለው ከአንተ ጋር መሆን ነው የሚፈልግ። እና ያችን ቻሌንጇን እንትን ማለት አለባቸው። ቤት መቀመጥ መፍትሄ አይደለም፣ ወጣው መጋፈጥ አለባቸው። ገብቷል። እድሜ ልክን ከፋሚሊ ጋር ትኖር፣ እናት አባት ያልፋል ነገ፣ አንተ ግን ትኖር ይሆናል።
ያን ለመሆን ደሞ መጠንከር አለባቸው ባላቸው ፊልድ ነው ግዴታ ዲጄ መሆን የለባቸው ለምን ምንም ነገር አይሰሩ ለምን ታገ የጀመና ቡናውን ቢሰምር አንድ ሴት አጭሮነች ሌላ ሰው ከከምጣ ሰው ጋጣጣለኩ ደስ ይላል ሌላ ሙያ ይሄ ብቻ ማለት አይደለም በራሳቸው ትምህርት ያኖረላቸው ካሉ የሆነች ነገር ክሬት አድርገው ቢሰሩ አሪፍ ነው የሚሆነው ሰው ትንሽ ቀን ነው የሚያያቸው ከዛ ግን ይለመዳል ይሄን ነው ማለት ያው በርቱ ነው ማለት ስለዚህ በማህበራዊ ሚዲያም አለ በቲክቶክ አለ አዎ ቲክቶክ ላይ ዲጄ ቆሜ ያለው በተረፈ ያው አካባቢ ስልክ ቁጥር ይላል አዎ ስልክ ቁጥር አዎ 0912 659893 ስልክ ቁጥር ነው ይደውሉልኝ ያው ሳው ሰርጎትን በ ዲጄ ቁሜ ማድረግ ትችላላችሁ እኔም አሁን ያሰብኩ ስለሆነ ምንም ዲጄ ቁሜ ጋር ነው ማለት ሻማ ቲቪ ላይ ነበራችሁ በተለይም ከቁመት ጋር በተገናኘ በርካታ ሰዎች ወደ ማህበረሰቡ የሚወጡባቸው ያላቸውን ተሰጥኦ ያላቸውን ታለንት ወደ ገንዘብ ቀይረው ደግሞ መስራት ያቃታቸው ብዙ አካባቢዎች ላይ ያለንበት ሰዓት ነው ያለነውና ከነዚህ ሰዎች መካከል ደግሞ እንደዚህ ሰብረው ወጥተው አሁን ሌሎች ሰዎች ከሚሰሯቸው የተሻለ ስራን እየሰሩ የተሻለ በህዝብ ዘንድ እየተወደዱ ካሉ ሰዎች መካከል የብዙ ሰዎችን ሰርግ ለ7 አመታት ከዛ ባሻገር ደግሞ በዲጄነት ለ10 የሚጠጉ አመታት በዲጄነት ቆይቷል ዲጄ ቁሜን ዛሬ ወደናንተ አመጣንላችሁ ጨዋታዎችም ተጫወተን ቁም ነገርም ሳቁም እንዳለ ሆኖ ማለት ነው ዲጄ ቁሜ አክብረን ሸማ ቲቪ ስለመጣ እጅግ አድርገን አመሰግናለን እኔም አመሰግናለሁ አክብራችሁኝ ድረስ ለጠራችሁኝ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ መልካም በሌሎች እንግዶች ዳግም ተመልሰን እንመጣለን እስከዛ ሸማ ቲቪን ሰብስክራይብ ያደርጋችሁ ጠብቁኝ